በዘንድሮ የክረምት በጎ ፈቃድ አገልግሎት ከ200 ሺህ በላይ ችግኞችን ለመትከል ማቀዳቸውን የሶማሌ ክልል ወጣቶችና ስፖርት ቢሮ አስታወቀ። የክልሉ ወጣቶችና ስፖርት ክፍል ኃላፊ ከቀብሪ በያ ከተማ ከተውጣጡ ወጣቶች ጋር የችግኝ ተከላ መርሃ ግብር አከናውነዋል። በጎ ፈቃድ ስራው ላይ ከ100 ሺህ በላይ ወጣቶችን ለማሳተፍ እየተሰራ ይገኛል ያሉት የቢሮ ኃላፊ ኡመር ዚያድ በክረምት ወራት የተለያዩ ስራዎችን ለመስራት ማቀዳቸውን ለኢትዮጵያ ቴሌቪዥን ተናግረዋል። ያው ያሰብነው ምንድነው አጠቃላይ ከ100 ሺህ በላይ ወጣት ይሳተፋል ብለን ነው አሁን ያቀርነው። ምናልባት ከዛ በላይ ቅዱም ሊሳካ ይችላል። የሰራ ያለው ስራዎች በአገራችን ሌላ ቦታ የሚሰራ ስራዎች ናቸው። ችግኝ ተከላ አንዱ ነው። ደም ልገሳ አለ። የተቸገሩ ቤተሰቦችን መርዳት አንዱ ነው። ጽዳት ዘመቻ እነሱም አንዱ ነው። እንዲሁም ኮቪድ-19 ሰውን እንዳይጎዳ በጣም ክፉኝ ስለሆነ ኢዛ አዌርነስ ክሬሽንም ይዘም አለ እና አጠቃላይ በክላችን ደረጃ እየሰራ ያሉ ስራዎች እነዚህ ናቸው። ሪፖርተራችን ቴዎድሮስ ታደሰ እንደዘገበው ታዲያ የሶማሌ ክልል በተደጋጋሚ ጊዜያት በድርቅ ሲጠቃ መቆየቱን የገለጹት ኃላፊው ይህንን ታሪክ ለመቀየር በክረምት ወቅት የሚተከሉ ችግኞች ሚናቸው የጎላ ስለመሆኑ ተናግረዋል። እንደ ወጣት ተሳትፎ መትከል ያሰብነው ቢያንስ ወደ 200 ሺህ ነው። እንደ ወጣት ተሳትፎ እንደሚታየው ክልላችን ብዙ ጊዜ በድርቅ የሚጎዳ ነው። አሁን ደን በመትከላችን ደግሞ ኢንቫይሮንመንታል ወይም ሁኔታውን ማረጋጋት ነው። አሁን ልክ እዚህ የምናየው ድሮ የነበረበት ሁኔታ እና ዛሬ ያለበት ይሄ ትምህርት ቤት ራሱ ይለያያል። አሁን ይሄን የምንታየው ይሄ በተፈጥሮ እዚህ አካባቢ የሚበቅሉ ችግኞች ናቸው እነዚህ። ይሄን በሰራነው ቁጥር ደግሞ እነዚህ በቃ ድርቅ የሚከሰትበት ሁኔታ እየቀነሰ ይመጣል ብለን ተስፋ እናደርጋለን። አጠቃላይ በእኛ በኩል መትከል የተጠበቀው በዚህ ስራ መትከል የተጠበቀው ወደ 200 ሺህ ዛፍ ቢያንስ ይተከላል ብለን ነው። ግን እንደ ክልል ሲታይ እቅዱ ከዛ በላይ ነው።